ሰላም ሰላም የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምሰነበታችሁልኝ ይህ ሳምንታዊ ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። እንግዲህ ሳምንት ከጂ.ኤም.ኤም ቴሌቪዥን ሚዲያ ዳይሬክተር ከሆነው ከመሳይ አለማዩ ጋር ሳደርግ በነበረው ቆይታ ብዙዎቻችሁ እንደተባረካችሁ ከአዲስ አበባም ከክልል ከተሞችም የደወላችሁልኝ ሰዎች አላችሁ። እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁ። አሁንም መከታተላችሁን እንድትቀጥሉ ጋብዛችኋለሁ። ተአምራት ሞቴ ከእናንተ ጋር ቆይታ አደርጋለሁ። ዛሬ ክፍል 2 እና የመጨረሻውን ደግሞ ይዤላችሁ ቀርባለሁ። መልካም ቆይታ። መሲ ሳምንቱ እንዴት አለፈ? መልካም ነበር፣ እግዚአብሔር ይመስገን። ጥሩ ጊዜ ነበርን። አዎ፣ በጣም ጌታ የተባረከ ይሁን። አሜን። ሳምንት ለት ሳንቋጨው እንግዲህ በይደር ያቆየነው ሐሳብ አለና ከሚዲያ በተለይ ከቴሌቪዥን አጠቃቀሞቻችን አንጻር ማለት ነውና እንደው እንግዲህ የወንጌል አማኞች እንደመሆናችን መጠን አንድ መሆን ይገባናል ብዬ አምናለሁ። ድምጻችን ሲሰማ መልእክታችን ሲሰማምና የቴሌቪዥን ጣቢያዎቻችን በአንድ ስር ቢሆኑ ምን ይመስላል? የሚያመጧቸው ስተጽኖ ወይንም የሚፈጠሩ ስተጽኖ ይኖራሉ ወይ? እንደዚህ ቢሆኑ ይሄን እንዴት አይዋለ? እንግዲህ ያው አንድ ብቻ መሆን አይችልም። ምክንያቱም ያንዳንዱ ሰው ውስጥ የተለያየ ጸጋ አለ። ያንን የተለያየ ጸጋ ደግሞ ሁሉንም አንድ የ24 ሰዓት ቻናል ላይ አምጥተህ እዛ ብቻ መቋጨት የሚቻል አይመስለኝም። ግን ውስን ሆኖ ጥራት ያለው እንደ ወንጌል አማኞች እንደ ትልቅ መልእክተኞች ለብዙ ሰዎች መዳን ጥሪ እንደተሰጣቸው ኃላፊነት እንዳለባቸው አደራ እንዳለባቸው ሰዎች ሚዲያዎቻችን ጥራት መኖር አለባቸው ብዬ አስባለሁ። አላማቸው ግልጽ ያለና በትክክለኛው መንገድ የእግዚአብሔርን ሐሳብና ፈቃድ በማድረግ ላይ የተንተራሱ መሆን አለባቸው ብዬ አስባለሁ። ለተጠሩበት አላማ ብቻ መሆን አለባቸው ብዬም እንደዛ አምናለሁና ሁሉም አንድ ባይሆኑም ግን ደግሞ አንድ ሚዲያ ተቋም ኖሮ እንደ ወንጌል አማኞችን የሚወክል አንድ ትልቅ ሚዲያ ተቋም ኖሮ በዛ ውስጥ ልዩ ልዩ ሁላችንንም ሊወክል የሚችል ነገር መስራት ይቻላል። ከዛ በተረፈ ግን ቸርቾች ሚዲያ አላቸው። የትም በአለም አቀፍም ደረጃ ስታይ ብዙ አለማት ውስጥ የቸርች ሚዲያዎች የሚባሉ አሉ። ቸርች ሰርቪሶችን የሚያስተላልፉ ናቸው። እንደሱ አይነት ሚዲያዎች ይኖራሉ። ግን ደግሞ አንድ ጠንካራ ደግሞ ሚዲያ ያስፈልጋል። ለምሳሌ እኔ ካውንስሉ ጋር ስገባ ያስቤ የነበረው ሚዲያ እንደዛ ነው። 25 ሚሊዮን ነን አይደል የሚባለው ወይም 30 ሚሊዮን እንባላለን እና ያንን ሊወክል የሚችል አንድ በናሽናል ሌቭል እኔም እሱ ነው የፈለኩት። የሚዲያ ተቋም ነው ለመመስረት የገባሁት የነበረው ግን ሊሆን አልቻለም። ግን እኔ ውስጥ የነበረው ሐሳብና አላማ በዛ ሌቭል ነው። ምክንያቱም መንግስት እኮ ሚዲያ አለው የራሱን አላማ ፖሊሲ ሐሳብ ማንኛውንም ነገር ማረግ የሚፈልግበት ወይም ያደረገበት ያለ እንትን አለ። እዚህኛው ጋር ደግሞ ስታይ እንደ ወንጌል አማኞች ለብዙ ሚሊየን ሰዎች የመዳን ምክንያት ነን ብለን ለምንል ሰዎች ደግሞ ከነዛ የተሻለ ሚዲያ ተቋማት ሊኖረን ይገባል። ኢቭን እኔ ከማስበው ሌሎቻችንም በኔ ሙያ ውስጥ ካለን ሰዎች ከመናስበው በላይ ትልቅ የሚዲያ ተቋም ኖሮን ለብዙ ሰዎች ወንጌልን ወደ ዓለም ሁሉ ማድረሻ መንገድ በአማርኛ ቋንቋ በክልል ቋንቋ ብቻ ሳይሆን በኢንተርናሽናል ቋንቋዎችም ጭምር ምን አገልግሎት ምን ሰጥበት የሚዲያ ተቋም ነው ሊኖረን የሚገባው ብዬ አስባለሁ። እንደው አሁን የብዙ ሀን ሐሳቦች ሲሆኑ ስለሰማሁኝ ነው እንዳልኩ እንደ ወንጌል አማኞች አንድ ተቋም ኖሮን በዛው ቋጥስ መግባት የሚቻልባቸው ሁኔታዎች ቢፈጠሩ ከሚለው ሐሳቤ ማለት ነው። ይሁንላ ሚዲያ ይያለ የቴሌቪዥን ጣቢያዎች ይያሉ ከ30 በላይ ጣቢያዎች ይያሉ ለምንድን ነው ተጽዕኖ መምጣት አልቻለው? ብዙ ሰዎች ደጃሉ አሁንም ያልዳኑ ሰዎች በጨለማ ውስጥ ያሉ ሰዎች አሉ። እንደዛ አይነት የቴሌቪዥን ተቋማት ሲኖሩ አንደኛው ወንጌል እንድናበስርበት ነው፣ የክርስቶስን ሐሳብ እንድንገልጥበት ነው እና ኢየሱስ ያድናል ኑ ወደ ዘላለም ህይወት ለማለት ነው። በተለያየ መንገድ ቢሆን በዜናም ይሁን በጥበብም ይሁን መዝሙርም ይሁን በምንም አይነት መንገዶች ለምንድን ነው ተጽዕኖ መፍጠር ያልቻለው?
እንደዚህ አይነት ልዩነቶች እንዲመጡ ያደረገበትስ ምክንያት ምንድነው? ጥራታቸውንና ደረጃቸውንስ ጠብቀው መታየት ያልቻሉበትስ ምክንያቱ ምንድነው? ብዙ ምክንያቶች አሉ፣ ግን በጣም መሰረታዊ ናቸው ብዬ ማስባቸው ነገሮች ልናገር። የመጀመሪያው ነገር የሚዲያ ባለቤቶቹ ወይም የሚዲያ ባለራዮች በትክክል ከእግዚአብሔር ተቀብለው ነው ወይ የጀመሩት የሚለው እሱ ትልቅ ኮቴሽን በትልቅ ኮቴሽን ውስጥ ተቀላቀለ። ሁለተኛ ነገር ደግሞ የተቀበሉት ሰዎች በፕሮፌሽናል ሰዎች ያምናሉ ወይ የሚለውን ነገር እሱም ደግሞ ሌላ ትልቅ ጥያቄ የሚፈጠር ነገር ነው። ሶስተኛው ነገር ደግሞ ሚዲያውን የከፈቱት ሰዎች ለምን አላማ ነው የከፈቱት? ምን ለማድረግ ነው የከፈቱት? ለምሳሌ የትኛውም ሚዲያስ ታቋቁም እንግዲህ ጂኤምኤም የተወሰኑ አቃለው የሚዲያ ፖሊሲ አላቸው። በሚዲያ ፖሊሲ የሚመሩ ኤዲቶሪያል ፖሊሲ አላቸው፣ የሚዲያ ፖሊሲ ኖሯቸው ነው መኖር መንቀሳቀስም ማገልገልም ያለባቸው። ባለፈው ጊዜ የሚዲያ ያጣቃላይ ለወንጌል አማኞች የሚዲያ ፖሊሲ ለመቅረጽ ሲባል የሚዲያ ተቋማቶችን እንትን ጠይቄ ነበር። አምስት ከ30 ምናምን አምስት ብቻ ነው የሚዲያ ፖሊሲ ያላቸው። ሌሎቹ የላቸውም እንዲሁ በቃ የላቸውም እንዲሁ ነው የሚተላለፈው። ምናልባት አሁን መገናኛ ብዙሃን እንትን ሲል የተወሰነ ነገር ፈቃድ ሲያወጡ የተወሰነ ነገር እንትን ብሎ ሊሆን ይችላልና ስለዚህ ከዛ አንፃር አሁን ያለ ፖሊሲ የሚሰራ የሚዲያ ተቋም፣ ያለ ፕሮፌሽናል የሚሰራ የሚዲያ ተቋም፣ ግለሰቡ በፈለገው መልክ የሚመራው የሚዲያ ተቋም፣ ግብና አላማ ተልኮ የሌለውን የሚዲያ ተቋም የምትመራ ከሆነ ምንም ውጤቱ ከዚህ ከነዚህ ነገሮች ውስጥ ምንም የተለየ ውጤት ልትጠብቅ አትችልም። ስለዚህ ለእንደነዚህ አይነት ነገሮች ትኩረት መስጠት ያስፈልጋል። አንደኛ ክርስቲያን የሚዲያ ባለሙያዎችን የሚያሰለጥን ተቋም ያስፈልገናል። አሁን ከሴኩላር መጣን በመናቀው በተረዳ ነው እግዚአብሔር በረዳን እግዚአብሔር በሰጣን ጸጋ ነው። ይሄንን ቀርጾ የሚያስተምረን ተቋም የለም በራሱ ማለት ነው። አንድ መሰረታዊ ችግር እሱ ነው። ሁለተኛ እነዚህ የሚዲያ ባለሙያዎች በፕሮፌሽናል ሰዎች አገልግሎት መስጠቱን ምን ያህል ይቀበሉታል? እሱ በጣም ትልቅ ጥያቄ ነው። እሱ ትልቅ ክፍተትም ነው። በስሮቻቸው በጣም ትልልቅ ታለንት ያላቸው ትልልቅ ጸጋ ያላቸው ትልልቅ ሚዲያን መምራት የሚችሉ ሰዎች አሉበት፣ ግን ደግሞ እነሱ በበላይነት እነሱ ብቻ እንዲታዩበት የሚፈልጉበት መንገድ ስለሚያደርጉ እነዛ ሰዎች አይቆዩም። ከሆነ ጊዜ በኋላ ይለቃሉ፣ ሌላ ቦታ ይገባሉ። በእንደዛ አይነት መልኩ ነው እንት የሚለውና የፕሮፌሽናል ሰዎች ስብስብ ያለበት ተቋም አለመሆኑ በራሱ እንኳን ተጽዕኖ አለው። ስለዚህ ከዛ አንፃር ያው ውጤቱ ይሄ ውጤታማ መሆንም አልተቻለም። ውጤታማ መሆን አልቻለም። ውስጣችን እንዳለውን ብቻም ሳይሆን እንደተነሳንበት ማሳም ሄድ አልቻለም። የሚገርም ነው። ግን ከዚሁ ጋር አሁን ምንም አልተሰራም ብዬ አልልህም። ለምሳሌ የመንፈሳዊ ሚዲያ የቴሌቪዥን ሚዲያዎች እንደገናም ደግሞ የመንፈሳዊ ሬዲዮ ጣቢያዎች ከሲሸልስ ከተለያየ ከኬንያ እንደዚህ ከሳውዝ አፍሪካ ምናምን መንፈሳዊ ሬዲዮኖቹ የሰሯቸው እንትኖች ስራዎች አሉ። እነ ያው ተስፋ የምስራች ድምጽ እንደዚህ የመሳሰሉት እስካሁንም እየሰሩት ያለ ትልቅ ተጽዕኖ አለ። ገጠሩ አካባቢ ወንጌል በማድረስ የሰሩት አለ። ጅማሬ ላይ እነዚህ የቴሌቪዥን ሚዲያዎቻችን በጀመሩበት ወቅት የመጡ ተጽዕኖዎች፣ ወንጌል በማድረስ ረገድ የመጡ ትልልቅ ተጽዕኖዎች አሉ። ብዙ ሰዎች ድነውበታል። እኔ በነበርኩበት የመጀመሪያ በነበርኩበት የሚዲያ ተቋም ውስጥ ለፕሮግራም ለመጀመር ተብሎ በሚጸለየው ጸሎት የተፈወሱ ሰዎች ብዙ ምስክርነት ሰምቻለሁ። አረብ ሀገር ውስጥ በቴሌቪዥን ጣቢያ በሚተላለፍ ፕሮግራም ብዙ ሰዎች ነጻ ወጥተው ሰምቼ አውቃለሁ። በጣም ብዙ ሰዎች ተፈውሰው አውቃለሁ። በጣም ብዙ ሰዎች ወደ ጌታ መጥተው አውቃለሁ። እና ጅማሬ ላይ የነበራቸው ነገር በጣም ጠንካራ ነው። በዛ ጊዜ ላይ የነበሩ መልእክቶችም ብዙ ለብዙዎቹ መድረስ ወንጌል መድረስ ትልልቅ አስተዋጽኦ ያበረከቱ ናቸው። እግዚአብሔር የተባረከ ይሁን። እንደው መሳይ አለማየሁ ሲነሳ አንተ በመድረክ ማገልግሎት ስላለህ
በቴሌቪዥን አገልግሎት ደግሞ በጂ.ኤም.ኤም ቴሌቪዥን ሁሉም ሰው እንደሚያውቀው የማራናታ ፕሮግራም አዘጋጅ ነኝ። መድረክ ላይም አገልግሎቶች ማራናታ ናቸው። የቴሌቪዥን ፕሮግራምም ማራናታ ነው። ብዙ ቅዱሳኖች አገልግሎቶች እነንም ጭምር ማለት ነው ከምንፈራቸው ስብከቶች ከምንፈራቸው ንግግሮች ከምንፈራቸው መልእክቶች መካከል ኢየሱስ ይመጣል የሚለው ይከብዳል። ኢየሱስ ያድናል ይቀለናል። ኢየሱስ ይመጣል ግን ይከብዳልና እንደው ይሄ ማራናታ የሚለውን ድምጽ ለማስተጋባት አንተ ውስጥ ምን ቢፈጥርብ ነው? የሰማው ድምጽ አለው ወይ? የሰማውስ ነገር ካለ በምን አይነት ሁኔታ ውስጥ ሆነ ሰማውና ስቲልስ ካውንደርስ ማራናታ ያልክ በመድረክም በቴሌቪዥንም አገልግሎት ውስጥ ይዘው መጣ? ማራናታ የኔ ሐሳብ አይደለም። የእግዚአብሔር ቃል ነው። የእግዚአብሔር ቃል ውስጥ ያለ ሐሳብ ነው ወደኔ የመጣው። ከኔም የበለጠ ደግሞ በጣም ብዙ ዘመን 40-30 አመትም ይሄን ሲሉ ይኖራሉ። ዶም የቀደሙ ክርስቲያኖች ሁሉ ጊዜ መጨረሻ ላይ ሚናገሩትና የሚያስቡት አንዳንድ ጊዜ ነገም ሊመጣም ይችላል እንኳን ብለው ተዘጋጅቶ እስከማደር የደረሱበት በጣም ከባድ ጌታን በመጠበቅ ውስጥ ያለፈ ብዙ ዘመን እንደነበረ አቃለሁ። ያ የቀደሙት ናቸው። የቀደሙት አባቶቻችን በጣም በጣም ብዙ ከኔም በበለጠ ደግሞ በጣም ብዙ በዚህ ረገድ ተጽኖ ያመጡ ትልልቅ አባቶች አሉ። እነሱን በጣም አከብራለሁ። በጣም ትልልቅ ስራ ሰርተዋል። እኔ ወደ ቴሌቪዥን ይዤው ስለመጣው ነው። እነሱ በቸርች መድረኮች በመጻፎቻቸው ምናምን ነው እንት ያደረጉት። እኔ ደግሞ አሁን ሰው ሁሉ በሚሰማው ሰው ሁሉ በሚያየው የቴሌቪዥን እንት ይዤ ስለመጣው ነው እንጂ እንደው ምንም ማንወዳደር ሰዎች ነን። እነሱ በጣም ትልቅ አገልግሎት አገልግለዋል። የኔ ወደዚህ አመጣጥ ለኔም ራሱ ግራም ይገባ ነው። እኔም አላውቀው እግዚአብሔር ልቤ ውስጥ እንደዚህ ሲያስቀምጠው ብቻ ነው ማቀው። ታሚያንተ እኔን ታቀኛለህ በደንብ። ቀዳሜ መዝናኛ ህዝብን በማዝናናት መታወቅ ሰው ነኝ። በዘፈን ምርጫዬ በጣም ጎበዝ ነኝ። በማቀርባቸው ፕሮግራሞች በጣም ጎበዝ ነኝ። ሰው በዛ ነው የሚወደኝ የነበረው ከዛ በነበረኝ እንትን። ከዛው ውስጥ ወጥቶ ማራናታ በፍጹም የሚታሰብ አይደለም። እግዚአብሔር ረድቶ እግዚአብሔር ጸጋውን ሰጥቶ እግዚአብሔር አንተ ልብ ውስጥ አስቀምጦት ካልነው ሆነ በስተቀር የሁለት ዓለም የማይገናኙ ሁለት ዓለሞች ናቸው። ማራናታ ሰው ሁሉ ይፈራዋል ብዬ ባልልም ብዙ ሰዎች ይደነግጣሉ። ፍራቲ ከብዳል ድንጋጤ ያው ለፍራቱ ድንጋጤው ነው አክቹሊ። እሺ አዎ ግን የሚያስፈራ አይደለም። ድሮ ደስ የሚል ነገር ነበር አሁን ነው የሚያስፈራው። ለምንድን ነው በዚህ ዘመን ያለ እኛው ትውልድ ማራናታ ሲባል እንዲፈራ የሆነበት ምክንያት? ሳላገባ ሚሏሉ ሳልወልድ ሚሏሉ ሳልማር ሚሏሉ የሆነ ራስን ሳላስተካክል ብለው ሚሏሉ። ነጋቸውን አስበው ደግሞ ያቺ ነጋቸው ላይ ያለችው ነገር ሳያዩ እንዲመጣ ማማይፈልጉ አሉ። ማራናታ ግን ከሁሉም ነገር ያልፋል። ከሁሉም በመድር ላይ ያለን ሰዎች በሙሉ አንድ ቃል እንናገር ብለን ቢባል ማራናታ ነው። ሁላችንም ከጌታ መምጣት ጋር ተያይዞ ያለውን ዘላለማዊ ከዛ በኋላ ያለውን ዓለም ነው ማወቅ ያለብን መረዳት ያለብን መፈለግ ያለብን በየማሰብ። ኢትዮጵያዊነት ያልፋል። የተለያየ ብሔር ውስጥ ልትወለድ ትችላለህ እሱ ያልፋል። የተለያየ ዓለማት ውስጥ ልትኖር ትችላለህ። እጅግ የከበረ ስም እጅግ የከበረ ሀብት ሊኖር ይችላል ያልፋል። ጣሊያን ሀገር ሄጄ ህንጻዎቹን እያየው እንዴት ውብ ህንጻዎች እንደሆኑ ምናምን እና እዚህ ሀገር ውስጥ ጣሊያን የሰራቸው ናቸው የሚባሉትን እንትኖች እዛ ሀገር በጣም ተጠበው በጣም በጣም በሚገርም ሁኔታ እያየው ይሄ ሁሉ ያልፋል ጌታው ያልኩኝ በቃ ይሄ ሁሉ ይፈርሳል ይሄ ሁሉ ይጠፋል። ጥበብ ማለት ያን የሚያክል ጥበብ እንደሚጠፋ ሳይ በጣም ነው የገረመኝና ሰው እነዚህን ሁሉ ነገሮች እንደሚያልፍ ማሰብ ነው ያለበት። ትልቅ ሀብት ያለው ሰው ሀብቱን ጥሎ ነገ ወይ መንግስተ ሰማያት ወይ ሲኦል እኖራለሁ የሚለውን ነገር መምረጥ እና መኖር ያለበት እዚህ ላይ ነው እና ስለዚህ ከዚህ አንጻር ያኛውን ዓለም ያላየነውን ነገር ግን ደግሞ ለዘላለም ምን ይኖርበትን ዓለም በጉብራን የሆነላት ከተማ ምን በምን ቋንቋ ልትገልጸው ትችላለህ? ያኛውን ዓለም መመኘት ያኛውን ዓለም ማሰብ እንትን ስትችል
ማራናታ ማለት አይከብድ አዚች መድር ላይ ከተጣበቅ ህይወት ያል ተስተካከለ ከሆነ የሆነ ነገር ፈልገ እሷን እየጠበክ እንደነበር ከሆነ የሆነች የሆነች ነገር ካለች ማራናታን ይሰው ይፈራል ግን ከነዚህ ሁሉ በላይ እንኳን ለመጠበቅ ለመናገር ማራናታ ለማለትም ይከብደዋል አዎ እና ማራናታ እኮ እለትለት በነለው እንኳን በሳምንት አንድ ጊዜ እኔ በመሰረው ፕሮግራም እንል ሁሌ በነለም ከጌታ መጻት የሚበልጥ ነገር ከኢየሱስ ጋር ከመኖር የሚበልጥ ነገር በጉብራን በሆነላት ከተማ ከመኖር ጋር የሚበልጥ ነገር ከእግዚአብሔር ጋር አብሮ በመኖር የሚበልጥ ነገር ምን አለ ምንም የትኛው ነገር ታወዳድረዋል አሜን ማራናታ ጌታ ሆይ ቶሎና እንላለን እኛም እንግዲህ የተወደዳችሁ የጉብዝናዬን ቤተሰቦች በጣም ብዙዎቻችሁ እየተነካችሁ እንደሆነ አምናለሁኝ ትልቅ እግዚአብሔር ሐሳብና ፕሮግራሞች እንግዲህ እየተላለፉ ነው የሚገኙት አሁንም እንቀጥላለን ከአፍታ አርፍት በኋላ እንመለሳለን እንደው መሲ አሁን የሶሻል ሚዲያ ጊዜ እንደሆነ ይታወቃል እና ፕላትፎርሞቹ ራሱ ከጻናት ጀምሮ እስከ አዋቂው ድረስ ቀሊል በሆነ መንገድ እየመጡም ስለሆነ ሰው ሁሉ እጁ ላይ ነው ነገሮችን እየተጠቀመ ያለው ከወንጌል አንጻር ቀደም እንደተናገርከው ሁላችንም ልናወጀው የሚገባንን ማራናታን የኢየሱስ ክርስቶስን መምጣት መናፈቃችንን በሶሻል ሚዲያ እንዴት መግለጥ እንችላለን ብዙ ሰዎች ለምሳሌ ኢንካም ያገኙበት ገንዘብ የሚያገኙበት መንገድ ሆኗል እንግዲህ ሶሻል ሚዲያውና አብዛኛው ክርስቲያን ማህበረሰብ ደግሞ የእግዚአብሔርን ሐሳብ ከመግለጥ ቃሉን ከመግለጥ ማራናታ ከመአለት ይልቅ ሌሎች ሐሳቦች ላይ ትኩረት ያደርገ እንዳለም ደግሞ የሚታዩ ዑነቶች ናቸው ጥቂት ሰዎች አሉ ስለ ኢየሱስ በደንብ የሚናገሩ ሰዎች እንዴ ሶሻል ሚዲያችንን ስለ ኢየሱስ በማውራት ማራናታ በማለት መጠቀም እንችላለን የሆነ ድንዛዜ ወደቀ አይመስልህም ወይ እንዳንናፍቅ ያደረገን የሆነ መሸፈኛ የገባ አይመስልህም ወይ በእኛ ክርስትናና ማራናታ መካከል ውስጥ ስልከን አንዴ ለዋስ እሺ ይሄ ከአመታት በፊት ከሰዎች ጋር ግንኙነት እናረጋግበት ማለት የድምጽ ግንኙነት እናረጋግበት ከሆነ ጊዜ በኋላ ደግሞ የምስል ግንኙነት እናረጋግበት ዛሬ ላይ ደግሞ ዓለም ሁሉ ላይ አንድ መልእክት ለማድረስ በዚህ ተቀርጸ ለዓለም ሁሉ መልእክት ማስተላለፍ የምትችልበት ሚዲያ ነው እግዚአብሔር እጃችን ላይ ሰጠን በትክክል ዓለም ላይ ወንጌልን እንስራ ዓለም ላይ ወንጌልን እናድርስ ወደ ዓለም ሁሉ ሂዱ የተባልንበት ነገር እንፈጽም ከተባለ እግዚአብሔር እጃችን ላይ ይሄንን ሚዲያ ሰጥቶናል። በትክክል ያንዳንዳችን እጅ ላይ ሚዲያ አለ። ስለዚህ ይሄንን ሚዲያ እጃችን ላይ ያለውን ሚዲያ ለመልካምም ለክፉም መጠቀም የምንችለው እኛ ነን። እግዚአብሔር ግን እስከዚህ ድረስ ቴክኖሎጂውን አውርዶ ሰጥቶናል። ማታቃቸውን ነጮች ማታቃቸውን ጥቁሮች ማታቃቸውን ኢንዲያንስ ሌላም ብዙ ዓለም ላይ ያሉትን ሰዎች በወንጌል ድረስ ብለምትችል ለድረስ ብለምታስብና ያ እውነተኛ ሸክም ካለ ያው ዝግጅት አስቀምጦልህ ለእግዚአብሔር አንተ በአማርኛ የምትሰብከው በህንድም በሌላም በእንግሊዘኛም በማንኛውም በስፓኒሽም ባለው በማንም whatever በየትኛውም ቋንቋ መጠቀም ከፈለክ ይሄው እድሉ እግዚአብሔር ስልክ ላይ አምጥቶልህ እን ጠቢባኖች ያመጡት ሳይሆን እግዚአብሔር በመጅዚህ በመጨረሻው ዘመን ውስጥ ወንጌልን እንድንሰብክ ወንጌልን ለዓለም እንድናደርስ እስከዚህ ድረስ እድል አመሻሽቶልናል። ይሄ እድል ከሆነ አመት በፊት አልነበረም። ይሄ ራሱ መሳሪያውም አልነበረም። እግዚአብሔር ግን ይሄንን ጥበብ ሲሰጠን፣ ይሄንን ዕውቀት ሲሰጠን፣ ይሄንን መረዳት ሲሰጠን በዚህ ክርስቶስን መስበክ መብታችን ነው። በዚህ ክርስቶስን ማሰደብ መብታችን ነው። ምርጫው እኛ ነው። እግዚአብሔር ግን ለመልካም ሰጥቶናል። መልካም ነገር ከሰራንበት ተስኖ እናመጣለን። መልካም ነገር ከሰራንበት አክሊል እናገኝበታለን። ክፉ ነገር ከሰራንበት ደግሞ ያው የዛን ውጤት እናገኝበት ነውና እግዚአብሔር የሰጠንን እድል ለምንድን ነው እየተጠቀምን ያለ ነው? እግዚአብሔር የሰጠንን እድል ሰው ትልቅ ቢዝነስ ሆኖ በእናንድ ዘማሪ
ቢዝነስ ሆኖብን አንድ የሆነ አገልጋይ ቢዝነስ ሆኖብን አንድ የሆነ እንትን ቢዝነስ ሆኖብን እሱን ለማጥፋት እሱን እንትን ለመካብ እሱን ለመናድ እሱን ለማቆሸሽ እሱን ለማውጣት ምናምን እናደርግ ከሆነ እናወራረደዋለን። እግዚአብሔር ግን እድል ይሰጣል ወንጌል እንድንሰራበት ነው። እነዚህ 30 ምናምን ቴሌቪዥን ጣቢያዎች የዛሬ 15 ዓመት በፊት አልነበሩንም። እግዚአብሔር በገፍ ሰጣን እድል ነው የሰጣን። እድሉን በመልካም መጠቀም የኛ ፋንታ ነው። እድሉን በክፉ መጠቀም የኛ ፋንታ ነው። እግዚአብሔር ግን እድል ሰጥቶናል። በዚህ እድል ምን እየሰራንበት ነው? ምን እየተጠቀምንበት ነው? እግዚአብሔር በሰጠን ነገር ምን እያተረፍንበት ነው የሚለውን ነገር እኛን ቆመ ብለን ማሰብ ያለብን። እግዚአብሔር ድርሻውን ተወጥቷል። ለምንን ጸለይን ሚዲያ ይሰጠን ብለን እንኳን በኔ እድሜ ከኔ በፊት የነበሩ አባቶች ሁሉ የለመኑት ልመና ነው። እስከዚህ ድረስ አመጣልን። ከዚህ በላይ ምን ያርገን እግዚአብሔር? ይሄንን ለመልካም እንድንጠቀምበት እግዚአብሔር የፈጠረልን ሰዎችን ለመለወጥ ሰዎችን ለማን ሰዎችን ለማስተማር ሰዎችን ለበጎ ነገር ለማብቃት የተሰጠን እድል ነው። መልካም ከተጠቀምንበት ፍሬያማ ነን። ክፉ ከተጠቀምንበት ደግሞ ግን እኛ ፕሮቴስታንቱ አካባቢ ላይ ያለው በጣም በሚያሳፍር በጣም በሚያሳዝን ሰው ቢዝነስ የሆነበት ስለ ሰው ኢሹ ማንሳት ትልቅ እንትን የሆነበት ዓለም ውስጥ ስላለን በዛዝናለሁ። ግን እግዚአብሔር የሰጠንን እድል ተጠቅመንበት ሰው ብናድንበት ለኛም በላይ ትልቅ ሽልማት ነው። በሰማይም ደግሞ ታላቅ ደስታ ነው። ለኛም ደግሞ ትልቅ እርካታ ነው። ስለዚህ የዛን ውጤት ነው እግዚአብሔር የሚያየው። በዚህ አስተላለፍነውን ነገር በሙሉ አንድ ቀን እግዚአብሔር ይጠይቀናል። እድል ሰጥቼ ነበር ምን ተጠቀምከበት? እድል በሰጣው እድል ይሄንን አበላሽታል ብሎ የሚጠይቀን ዘመን ይመጣልና ስልካችን ዋጋ አላት። በዚህ ምን አስተላልፈው ነገር ዋጋ አለው። በቴሌቪዥን መስኮት ምን አስተላልፈው ነገር ዋጋ አለው። እያንዳንዷ ነገር የምታስጠይቀናት ዛሬ እንደፈለግን አፋችንን የምንከፍትበት ዛሬ የምንሳደብበት የምንጠላሸሽበት የሆነ ክፋትንና መጽንም እናስተላልፍበት ዋቴቨር ብቻ የምናደርጋት ነገር በሙሉ አንድ ቀን ጥያቄ አለው። በጣም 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 ይሄንን ማሰብ ያስፈልገናልና ይገርም ይሄንን ነው መናገር የምፈልገው። እንዴ ይገርም ሐሳብ ነው መሲ። እንዴ እዚው ላይ እንድትጨምርልኝ በጣም ስፍራ ምን ሰጣቸው ለአገልጋዮች ፊተኛ ያደረግናቸው እንደ ምሳሌው ለትናንትና ስንጠቅሳቸው የነበሩ አገልግሎቶች አሁን ላይ በዚህ በሶሻል ሚዲያ ቀደም እየተከስከም ስለነበረ ትንሽ ፔንፉል የሚያደርጉ ነገሮች አሉና መወቃቀሻ የሆነበት አንዱን የመጣል አንዱን የማንጠልጠል አይነት ነገሮች የሆኑበት ጌታን ከመስበክ ይልቅ የሰንበድን ክፍተት ገልጦ የማሳየት ደጅ ላይ የማስጣት ኢየሱስ የማይከብርበት ስሙ የማይነክስበት የማይጠራበት ሰዎች ወደ ክርስቶስ ሐሳብ እንዳይመጡ እንቅፋት የሚሆኑ ብዙ ነገሮች እየተደረጉ ይገኛሉ። በቲክቶክ ብትሄድ በፌስቡክ ብትሄድ ዩቲዩብ ላይ ብትሄድና እነዚህ ነገሮች የመጡት ከምን አንጻር ነው? አገልግሎቶች ምን ቢሆኑ ነው ኢየሱስን ከመስበክ ይልቅ ሰዎችን የማሳየትና የሚጠቀሙባቸው ነገሮች ወይንም አገኛለሁ ብሎ የሚያስቡበት ነገር ብቻ ላይ ትኩረት እንዲያድርጉ የሆኑበት ምክንያት ምንድነው ትላለህ? እኔ ምንም እንደው የምር እውነቱን እንት ነገራኝ ስትለይ እውቀት ማጣት ነው። እውቀት የላቸውም። ምን መልካም ነገር ማስተላለፍ እንዳለባቸው ምን ደግሞ ማስተላለፍ እንደሌለባቸው አለማወቅ ነው። የሚዲያ አጠቃቀምን አለማወቅ ነው። እግዚአብሔር እድል ሰጥቶ እዚህ እጅ ላይ በመጣ ሚዲያ መልካም እንድታስተላልፍ ነው። ስለ ማንኛውም ግለሰብ አንስተ እንድታዋርድ እንድትሾም እንድታጠለጥል እንትን እንድታረግ አይደለም እንደሱ አይደለም። የእግዚአብሔርም ቃል የሚያዘን አይደለም። ስድብ እኮ ኃጢአት ነው። ከመግደል እኩል ከዝሙት እኩል የተጻፈ ኃጢአት። ዛሬ ስድብ እኛ ዘንድ ከተማውን ያቆሸሸ ምድሪቱን ያቆሸሸ ሚዲያውን ያቆሸሸ ተግባር እኮ ያለው እኛ ጋር ነው። ማለት እንደሚወቀስ ሰው እንኳን ሆኖ አይደለም። አንድ ሰው ሚዲያ ላይ ወጥቶ አንድ ነገር ሲያደርግ ይቅርታም እንኳን የሚጠይቅ እንኳን ማንነት እንኳን የጠፋበት ጊዜ ውስጥ ነው ያለነውና ክርስቶስን እንስበክ ወይንስ ማንን ሰውን እንስበክ? ስለ ክርስቶስ እናውራ ወይንስ ስለ ግለሰብ እናውራ? የትኛው ነው የተሰጠን ኃላፊነት? ምንድነው እግዚአብሔር የሰጠን ምድር ላይ የሰጠን አደራ? ስለሆነ ሰንበዲ ማውራት ነው እንዴ? እሱ ነው እንዴ? እሹ ለሰው ልጆች የሞተው ክርስቶስ ነው ወይንስ
አንድ ወንጌላውያን እምነት ዘንድ የሆነ ነገር የተሳሳተን ሰው ማውራት ነው ለኛ የተሰጠን ይሹ የትኛው ነው የትኛው ነው የሚከብድብን ስለ ኢየሱስ አውርተን ጨርሰናል እንዴ ስለ ሰው ምናወራው ስኑ ፖይንቱ እስቲ ኢየሱስን መጀመሪያ እናውራው እንስበከው እንጫወተው እሱን ብቻ እንኳን እንትን ብናርግ እኔ ልንገር አይደል እንደገና بنፈጠር እና ከዚህ በኋላ ሺህ አመት የመኖር እድል ቢሰጠን በእነዚህ ሁሉ ዘመናት ክርስቶስን አውርተን ሰብከነው ተጫውተ ነው አውርተ ነው አገልግለ ነው አንጨርሰው እና ኢየሱስን እስቲ እንስበክ እስቲ እንትና ዘማሪ እንትና ሰባኪ እንትና ነብይ እንትና ምናምን እናስቀምጣቸው ክርስቶስን እንስበክ በሱ በሰበክ ነው ስብከት ሰዎችን እናደንበት ሰዎችን እናንጽበት እናስተምርበት ምናምን እንዲህ አይነት ኢሹ ያላቸው በመሰረቱ አኔ አንዳንዶቹም የወንጌል አማኞችም አይመስሉኝም ያው በእኛ ስም አንዳንድ ጊዜ ሶሻል ሚዲያዎች ተከፍተው እንትን የሚያረጉት ነገሮች አሉ የኛን ስም ለማጥልሸት የሌላ እምነት ተቋማት ገንዘብ እየሰጡ የሚያደርጓቸው ነገሮች እንዳሉ አውቃለሁ ከዛ ውጪ ደግሞ በእውቀት ማጣት ደግሞ ያጠፉም ያሉም ሰዎች ደግሞ እንዳሉ አውቃለሁ ግን ኤክስትሪም ሄዶ አንድ የያንዳንዱን ግለሰብ ግለ ታሪክ የተሳሳታቸውን ነገሮች ያጠኑ ሂስ መስጠት የሆነ ነገር ማድረግ እሱ አገልግሎት ነው በያላስበም አይደለም እኛ ሁሉ ጊዜ ተች እንድንሆን አይደለም መሰረታዊ በሆኑ ነገሮች ላይ እንነጋገርን ስንነጋገርን በፍቅር ነው እውነትን በፍቅር እንድንገልጥ ነው በሚያነጽ ነው አንዳንድ ጊዜ እኮ ለግለሰቦቹ መናገር የሚገባን ነገር ነው ወተነ መንሳደበው እና ይሄ እንደ ሙያ እንደ ትልቅ ነገር እንደ ከበረ ነገር እሱ እውነት ተናግሮ እንደሚገፋ ሰው ምናምን አይነት ነገር ምናለብሳቸውን አልባሳቶች እኔ ድሪቶ ናቸው ይሄ ዝም ብሎ ቆሻሻነታችንን ዓለም ተራማችንን ክፋታችንን አመጻችንን በእውነተኛ ተናጋሪነት ምናምን አለባብሰን እናልፋቸው ነገሮች እነሱ በጣም ስተቶች ናቸው እግዚአብሔር ዘንድ ያስጠይቀናል ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው ወንድሞቻችንን የምንጠላበት እስከ ፐርሰናል ድረስ ፐርሰናል መጠላላት እስከ መገዳደል እስከ መዛዛት ድረስ ይሄ ምን አይነት ክርስትና ነው? ማን ነው ይሄን ክርስትና የሰጠን? ከክርስቶስ የተቀበልነው ክርስትና ነው? ከአባቶቻችን የወረስነው ክርስትና ነው? አይደለም። ዘር መመራረጥ ከክርስቶስ የወሰድነው ነው? ከአባቶቻችን የወረስነው ነው? ከየት ያመጣነው ክርስትና ነው? እንደዚህ አይነት ነገር የሆነን ነገር እንትን ብለህ አውጥተህ ጥላቻን ማራመድ መከፋፋትን መጠላላትን መበላላትን ከየት ያመጣ ነው የትኛው ክርስቶስ ነው ይሄንን ያስተማረን ፍቅርን እኮ ነው ያስተማረን የሚገሉትን እንደወደደ እኮ ነው ያስተማረን የሚያሳድዱትን እየመረቀ ነው ያስተማረን ገዳዮቹን እኮ ይቀርባላቸው በማለት ነው ያስተማረ እንኳን የተሳሳቱት እንኳን በወንጌል እንትን ውስጥ የሆነሽ ነገር ተሳስተው እንትን የሚሉትን አይደለም ገዳዮቹን ይቀርበ ማለት ነው ያስተማረን ከክርስቶስ ምንማራቸው ነገሮች ነው እንጂ ማረግ ያለብን ዘመን ስለመጣው ሁኔታዎች ስለመጡ የሆነ በብሔርተኝነት ውስጥ በመጣ ነገር እንዳገር በመጣ ነገር ዘመን ይዞት በመጣ ነገር የሚለወጥ ክርስትና የለንም ስድብ ኃጢአት ነው ከመግደል እኩል ከዝሙት እኩል የምትሰዳደቡ የምትነቃቀፉ ሰዎች እግዚአብሔርን እያሳዘናችሁት እንደሆነ እንድታውቁ ያስፈልጋል የናንተ ስድብ ለእግዚአብሔር ክብርም አይደለም የናንተ ስድብ ሌላውንም የሚያነጻ አይደለም የናንተ ስድብ ለትውልድም የሚጠቅም ለሚቀጥለውም ጄነሬሽን እንኳን የሚጠቅም አይደለምና ከእንደዚህ አይነት ነገር ብትታቀቡ ብትታርፉ ብትመለሱ መልካም ነው አለበለዚያ እግዚአብሔር አንድ ቀን ይጠይቃችኋል ብዬ ነው የምናገረው በድፍረት ይሄን እናገራለሁ ትልቅ ሐሳብ ነው እኔ ውስጥም ያለ ጩኸትም ስለነበረ ነው የምናያቸው ነገሮች ሁሉ የሚያሳምሙ ናቸው እንኳን የሚድኑ ሰዎች ለናመጣ ቤት ያሉትም ይወጡ ነው እየተቸገርን ያለንበትም ሰዓት ስለሆነ ምሳሌ ይሆን ያለ ረኛ ይሆን ያለ እየጠፋም ስለሆነ እግዚአብሔር ሁላችንም ይርዳን ማለት ፈልጋለሁ በዚህ አጋጣሚ እንደ አገልጋይ በኢትዮጵያ ቤተክርስቲያን ውስጥ እግዚአብሔር አምላክ ድምጹን ያሰማው እንደሚያገለግል አገልጋይ ምን ይታያል በቀጣይ ዘመናት በኢትዮጵያ ቤተክርስቲያን ምንስ የሰማው ነገር አለ እግዚአብሔር ያሰማህ ስለሚመጣው ትውልድ ቀጣይ ቤተክርስቲያን ስለምትሄድባቸው መንገዶች ራሱ ክርስቶስስ ሊሰራው ካለው ስራም አንጻር የሰማው ድምጽ ካለ አንተም እንዳገልጋይ ዊሽ መታረገው ደግሞስ ያየውን የሰማውስ ነገር ካለ እሱ እንድትነግረኝ ፈልጋለሁ ቴንክ ዩ ታሚ የሚያንጽ ደስ የሚል ነገን ሳስብ መጽናናበት ነገር ነው ጠየከኝና
ቀደም ስለ ማራናታ ስታነሳልኝ አንድ ያልተናገርኩት ነገር ማራናታን ስታስምን ያየው ነገር አለ በለላልከኝ ከዚህ ቀደምም የምጻቱ አዋጅ ነገር ላይ ተናግሬዋለሁ ሌሎች ምንትኖች ላይ ተናግሬያቸዋለሁ ብዙ ክርስቲያኖች ሳይዘጋጁ ጌታ ሲመጣ ይቻላል በሌላ አጀንዳ ውስጥ ማሪዎች ተሰብስበው ድንገት ጌታ ሲመጣ ሲደናገጡ የሚይዙትን የሚጨብጡትን ሲያጡ ጌታም ደግሞ አንዳንዶቹን ሲቀጣቸው ክሊየርሊ አይቻለሁ ይሄ እግዚአብሔር ያሳየኝ ነገር ነው የኔ ንጽህና የኔ ብርታት የኔ ምናምን ድካም የኔ ምናምን ያመጣው ነገር ሳይሆን እግዚአብሔር እንዳየው ስለፈለገ መቼም ህልም ፊልም አይደለም ፈልጌ አላየው ግን እግዚአብሔር ያሳየኝ ነገር ነውና አንድ በሱ አቅጣጫ ላይ ትልቅ ጥንቃቄን የሚጠይቅ እንደ መጨረሻው ዘመን ጊዜ እንዳለቀ ሰው እንደ መጻተኛ መሪዎችም ለመመኖቻቸው እነሱም ጭምር ደግሞ እንደዚህ መዘጋጀት እንዳለባቸው ይሄንን በተለያየ ጊዜ በደፍረት ተናግሬ ያለው ይሄን ያሳብ አይደለም የኔ ፈቃድ አይደለም የኔ ውቀትም ችሎታም አይደለም እግዚአብሔር እንድናገረው የሰጠኝ ሐሳብ እግዚአብሔር ለሌላው እንዳውጀው የሰጠኝ ሐሳብ ነውና ለመሪዎችም ተናግሬ ያለው እዚህም ላይም ደግሞ መልሼ የምናገረው አውነት ይሄ ነውና ብዙ ክርስቲያኖች ሳይዘጋጁ ነው ጌታ ሲመጣ ያዩት እኔ ብቻ አይደለሁም በጣም ብዙ ሰዎች አይተው ነግረውኛል እውነት ነው እኔም እንደዚህ አይቻለሁ ምናምን ብለው የጻፉትም ሰዎችም የደወሉም ሰዎችም የነገሩኝም ሰዎች አሉና እንግዲህ እዚህን ያህል ደክመን እዚህን ያህል ለፍተን እዚህን ያህል ዋጋ ከፍለን ፍጻሜያችን ካላማረ ከባድ ነው ስለዚህ ለፍጻሜ ማማር ነው መኖር ያለብን ቅድም ብያለሁ የትኛውም ብሔርተኝነት የትኛውም ዘር የትኛውም ኢትዮጵያዊነት የትኛውም አሜሪካዊነት የትኛውም አውሮፓዊነት ያልፋል ምንም ይቀር ነገር የለም ምንም አንድም ነገር ይዘን ምን ሄደው ነገር የለም ሁሉም ጠፊ ነው ስለዚህ እንደ መጻተኛ እንደ መልክተኛ እንደ ባላደራ በመድር ላይ ስንኖር መመላለስ እንዳለብን ይገባኛል የመጨረሻ ዘመን ነው ብዙ ነገር አፈጦ መጥቷል ነገ ወይ መቀበል ወይ አለመቀበል ወይ መሄድ ወይ አለመሄድ ወይ እዚህ ነገር ውስጥ መግባት ወይ አለመግባት የሚሉ የፈጠጡ እንትኖች ውስጥ እየመጣ ነው ከፊታችን ያለው ጊዜ ይሄንን የሚጠይቀን ነውና ስለዚህ እሱ እንዳለ ሆኖ በዚህ ነገር ላይ በጣም ትኩረት ልናደርግ ይገባል ከብዙ ነገሮቻችን መመለስ አለብን ወደ ቀደመው ነገር መመለስ አለብንና አንዱ እሱ ነው ሁለተኛ ስለ ሪቫይቫል አስባለሁ አሁን ኢትዮጵያ ያለችበትን የትኛውንም ነገር ቁስል ሊሽር የሚችለው ሀዘን ሊሽር የሚችለው ብሔርተኝነትን ሊያጠፋ የሚችለው በማከላችን ያለውን መከፋፈል በማከላችን ያለውን አንድነትን የናደውን ነገር ሊያመጣ ሊያጠፋ ወይም ደግሞ ትክክለኛ ነገር ሊያደርግ ይችላል ብዬ ማስበው ሪቫይቫል ነው ሪቫይቫል ኢትዮጵያ ውስጥ ይነሳል በጣም 100% እኔ መሳይ እንደሆንኩ ወንድ እንደሆንኩ አሁን በፍለፊት እንደማወራ እማም ነው ከመጨረሻው ከጌታ መጻፍ በፊት ለአንድ አመትም ይቆይ ለስድስት ወርም ይቆይ ዋቴቨር ግን የሚመጣ ትልቅ ሪቫይቫል አለ ትውልድን የሚነካ ሪቫይቫል ነው ይሄ ሪቫይቫል ዓለምን ሁሉ የሚያንቀጠቅጥ ሪቫይቫል ነው የመጨረሻውን የክርስቶስን ዳግም ምጻት ጌታ ኢየሱስ ክርስቶስ አሁን በሚያስነሳቸው ትውልዶች የሚሰበክበት ሪቫይቫል ነው ብዬ ነው ማስበው የመጨረሻ ትልልቅ የጸጋ ስጦታዎች የሚገለጡበት የመጨረሻ ትልልቅ የእግዚአብሔርን ክብር የምናይበት የመጨረሻ የሆነውን የእግዚአብሔርን የጸጋ ስጦታ መገለጦች የምናይበት ትልቅ ሪቫይቫል ነውና ይህንን እግዚአብሔር እንደሚያደርግ ከሰሜን የሚጀምር ከምስራቅ የሚጀምር ከማል ከተማ የሚጀምር ትልቅ ሪቫይቫል እንዳላስባለሁ በዚያ አጋጣሚ ግን ወጣቶች ለዚህ ነገር ቢዘጋጁ የአባቶቻችን የሳቱት ነገር ሊኖር ይችላል ከነሱ ቀደም የነበሩት አገልጋዮች የሳቱት ነገር ሊኖር ይችላል አሁን ላይ ያለው ብዙ ሰዎች የሳተው ነገር ሊኖር ይችላል ይሄንን ሁሉ ያለፈ ነገር ግን ደግሞ ሊመጣ ያለውን ነገር ያሰበ የሚኖር ከብዙ ነገሮች የጸዳ ትውልድ አለ ብዙ ነገሮች ውስጥ የማይነካከም የማይፈልግ መቆሸሽ የማይፈልግ ሌላዎቹ በሄዱበት መንገድ አልሄድም ብሎ የእግዚአብሔርንና የእግዚአብሔርን ክብር ብቻ የሚጠብቅ ትውልድ አለ ይሄ ትውልድ የተነሳቀን ቤተክርስቲያን
ያኔ ወየውላት እግዚአብሔር በእነዚህ ተወልደ ነው የሚያጠራው። ምናልባት በ12 አመት ልጅ በ8 አመት ልጅ በ15 አመት ልጅ በ20 በ30 በ40 አመት ወጣቶች እንደዚህ ሊነሳ ይችላል፣ ተልልቆችንም ሊነካ ይችላል። ያን ጊዜ የሚመጣው ሪቫይቫል ልዩነት አለው። የሰማይና የምድር ያህል የጸጋ ስጦታ ልዩነት የሚገለጥበት ነው። አሜን። በዛ ትውልድ ፊት መቆም ራሱ የሚያስፈራበት ነው። ያ ትውልድ በተነሳበት ጊዜ ውስጥ እግዚአብሔር ምድሪቱን ይጎበኛል። እግዚአብሔር ከኛ ምድር ባለፈ ደግሞ ሌሎችን ምድር የሚደርስበት ነገር ይኖራል ብዬ አምናለሁ። እግዚአብሔር ይመስገን። ስለዚህ እንዘጋጅ ነው ትውልዱ እንዲዘጋጅ። በዚህ አጋጣሚ መሲ አንደኛው ልጅ ስሙ ሪቫይቫል ነው። ሪቫይቫል ነው። እኔ ስምንት አመት እንዴት ሪቫይ አሁን አንዳንድ ስሞች ሲወጡ ከታሪክ ጋር ከነገሮች ጋር ይያያዛሉ። አሁን አሁን ደግሞ ያው ዘመን አመጣሹም ነገሮች ይኖራሉ። ግን እንዴት ሪቫይቫል አልከው? ይሄን አይተ ነው ወይንስ? አዎ ነው። ሪቫይቫልን ከሚያስነሱት ትውልዶች መካከል አንዱ እሱ ነው። እንደገናም ደግሞ ሪቫይቫል እንደሚነሳም ስለማምን ኦኬ። እና ጌታም ነው እንደዛ እንድለው እንትን ያለገኝ። እግዚአብሔር ይመስገንና እኔ ባይ ዘ ወይ ከ2008 ጀምሮ ነው ስጠብቄ ነበርኩ። እና አሁን ግን መጨረሻ ይመስለኛል። ሰሞኑንም እንግዲህ ወደ ሰሜን ሄዳለሁ። እግዚአብሔር ያንንም ታላቅ ነገር እንደሚያደርግ አምናለሁ። እግዚአብሔር ይመስገን። ምስራቅ ላይ ይነሳል፣ ኤርትራ ላይ ይነሳል፣ ትግራይ ላይ ይነሳል፣ ወደ ምስራቅ አካባቢ ያሉ ትልልቅ ከተሞች ላይ፣ ገጠሮች ላይ ሁሉ የሚነሳ ነገር እንዳለ አምናለሁ፣ አስባለሁ። ጌታ ይህንን ያደርጋል። እሱ ስላለ አጽናናለሁ። እውነት ነው እንጂ አልበለዚያ ምን ትርፍ ነገር የለንም እዚህ ምድር ላይ። ኦልሬዲ ጊዜውም እያለቀ ስለሆነ እኛም እናፍቃለን። እንግዲህ እግዚአብሔር አምላክ የተናገረውን በምድራችን በትውልዱ መካከል እንደሚፈጽም ብቻ በንጽህና እኛም ክርስቶስን መጠበቅ ይሆንልን። እንደው በመጨረሻ እንደ የጂኤምኤም ሚዲያ ዳይሬክተር እንደመሆን መጠን በቀጣይ ጂኤምኤም ምን አስቧል? በምን አይነት ርቀት ሊሄድ አስቧል? አሁን ካለበት ፕሮግራሞች እይታዎች ሻል ባለ መንገድ እየታሰቡ ያሉ ነገሮች አሉ ወይ? አዎ። ሚዲያ እንግዲህ ሁሉ ጊዜ መሻሻል አለበት፣ መለወጥ አለበት፣ ማደግ አለበት፣ አዳዲስ ፎርማት ለውጦችን ማድረግ አለበትና ጂኤምኤም ረጅም እድሜ ያለው ትልቅ ሚዲያ ነው። 8 አመታት አገልግሏል። 8 አመታት ውስጥ የተለያዩ ሰዎች መርተውታል። መልካም የሰሩ ሰዎች አሉ። ለዚህ ደረጃ የበቁ ሰዎች አሉ። ከነሱ ቀጥዬ ነው እንግዲህ ከስምንት አመት በኋላ ወደዚህ ሚዲያ የመጣሁት። በነገራችን ላይ ሲጀመር ተጠይቄ ነበረ፣ ግን ኢቫንጀሊካልን እየጀመርኩ ስለነበረ ያንን ትቼ ወደዚህ አልመጣም ብዬ ነው። እና ጂኤምኤም ትልቅ እድል አለው ብዬ አስባለሁ። ትልቅም ባለራዕይ የያዘው ሚዲያ ነው። ምንም ጣልቃ ገብነት የሌለበት በነጻነት የምትሰራበት ቦታ ነው። ከዛ አንጻር ትልቅ ስራ ሊሰራ ይችላል ብዬ አስባለሁ። በተወሰነ ደረጃ እየተሻሻሉ ያሉ ነገሮች አሉ። ወደፊት ደግሞ ሁለተኛም ጣቢያ ጭምር ከፍቶ ደግሞ የተሻሉ ነገሮችን ለመስራት ታሳቢ አድርገን እየሰራን ያለንበት ሁኔታ አለ። አሁን መጠነኛ ለውጦች ናቸው ያሉት። ያው ብዙ የአየር ሰዓት የተሸጠ ነው። እነሱን አስወጥተ ሌላ ነገር ማስገባት አትችልም። ትንሽ የተደበላለቁ ነገሮች አሉት። እነሱን ሁሉ የማጥራት ስራ እነዛን ነገሮች ወደፊት የሚሆኑ ነገሮች ናቸው። ግን ከስክራች ቢነሳ በጣም በትልቅ ሌቭል መስራት ትችላለን። አሁን ግን የሆነ ስቴፕ ድረስ የሄደ ሚዲያ ስለሆነ እያሻሻልክ እየለወጥክ የምትሄዳቸው ነገሮች ይኖራሉ። ሁለተኛው ሚዲያ ግን ትልቅ ጠንካራ ነገር ይሰራል ብዬ አስባለሁ። ሁለተኛው ቻናል እንግዲህ ጉብዝናዬ እዛ ላይ ይቀጥላል፣ እዚህ ይቀጥላል፣ ሁለቱም ጋር ይሆናል። እግዚአብሔር ይመስገን። እግዚአብሔር ይመስገን። የዓለም ሕዝብ ሁሉ ተሰብስቦ ነጮችም ጥቁሮችም ተሰብስበው በቁጥር ሊለካ የማይችል ሕዝብ ተሰብስቦ በታላቅ መሬት ላይ ሰፊ መሬት ላይ ያ ሁሉ ሕዝብ መሬት ረግጦ ቆሞ አንተን እንዲሰማ ተፈቅዶልህ መድረኩ ላይ ቆመ አንድ ቃል ብቻ ተናገር ብትል በተባለ ኢየሱስ ይመጣል ነው አለ። ሌላ ምን ትላለህ? አሜን። ኢየሱስ ይመጣል። ከኢየሱስ ጋር ኑሩ። ኢየሱስ ከሁሉ ይበልጣል። ኢየሱስ ያድናል። እኔ እውነት ህይወት መንገድ ነኝ አለ ኢየሱስ ብቻ ነው። እነዚህን ሶስቱን የወከለ ግለሰብም የለም፣ ባለሀብትም የለም፣ የተማረም የለም፣ ትልቅም የለም፣ ነገስታትም የለም፣ ከመላእክትም የለም።
ከጠቢባንም ይልም ከሰው ልጆችም ከፍጥረታት ሁሉ ማንንም ይልም። ስለዚህ የመጨረሻው አዳኝ የመጨረሻው ጌታ የመጨረሻ አምላክ ከምንም ነገር ጋር የማይወዳደር ኢየሱስ ስለሆነ በኢየሱስ መኑ ኢየሱስ ደግሞ ይመጣል ነው ማለት። የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ ከጂኤምኤም ቴሌቪዥን ሚዲያ ዳይሬክተርና ከማራናታ ፕሮግራም አዘጋጅ ከመሳይ አለማየሁ ጋራ በሁለት ክፍል ሳደርገው የነበረውን ቆይታ በዚህ ቋጭቻለሁ። ሐሳቦቹም ያልቁ አይደሉም። እግዚአብሔር ደግሞ ሌላ እድል ይሰጠንና እንቀጥልባቸዋለን። ሚዲያዎቻችን እንዴት እንጠቀም በተለይ ደግሞ ክርስቶስን የሚያሳዩ የማያስነቅፉ ወንጌሎቻችንን በእውነት የሚገልጡ እንዲሆኑ እንግዲህ ትልቅ ምክርና ሐሳብ ተነግሮናል። ከዚህም ባሻገር በዚህ ዘመን ላይ የምንቀመጥበት የምንቆይበት ምንም ነገር የለም ማራናታ ምንልበት ነው። ስለዚህ እንድንዘጋጅ በንጽህና ሽኩቾቻችን አቁመን ወደ መጽሐፍ ቅዱሳችን እንድንመለስ ትልቅ መልእክት ተላልፎልናል ማለት ነው። እናንተ በየቤታችሁ እንደተባረካችሁ እንደተጽናናችሁ እንደተፈወሳችሁ አምናለሁኝ። ሳምንት ደግሞ ከሌላ እንግዳ ጋራ ጠብቃችኋለሁ። ታምራት ሞቲ ከእናንተ ጋራ ቆይታ አድርጌያለሁ። ሳምንቱ የተባረከ ይሁን። አሜን። ማራናታ